እንግዲህም እንደምታዩ ከሆነ አንድሮይድ ስልኬ ሙሉ ለሙሉ ወደ አፕል ተቀይሯል። በጣም ምርጥ አፕሊኬሽን ነው። እናንተ አውርዳችሁ ተጠቀሙ። ሙሉ ቪዲዮ ነው ዩት በዛሬው ቪዲዮአችን እንዴት አርገን አንድሮይድ ዲቫይሳችን ወይም አንድሮይድ ስልካችንን ሙሉ ለሙሉ ወደ አይፎን ወይም ወደ አፕል እንዴት እንደምንቀየር አሳያችኋለሁ። የዛሬው ማሳያችሁ ምርጥ መንገድ ነው። አንድ አፕሊኬሽን ብቻ በማውረድ አንድሮይድ ስልካችሁን ሙሉ ለሙሉ ወደ አፕል ወይም አይፎን እንዴት እንደምንለውጡ አሳያችኋለሁ። በመጀመሪያ ቀጥታ ፕሌይ ስቶር ላይ በመግባት ላውንቸር አይፎን ብላችሁ ሰርች ታደርጋላችሁ። ከዛ እንደዚህ አይነት ሎጎ ያለው አፕሊኬሽን ታገኛላችሁ። እሱን ዳውንሎድ አድርጋችሁ ኢንስቶል ታደርጉታላችሁ። ከፈለጋችሁ ደግሞ ከኔ ከቴሌግራም ቻናል ላይ እለቅላችኋለሁ። እሱን እኔ ቴሌግራም ቻናል ላይ የምለቅላችሁ ምንም አይነት ኤዲኤስ ማስታወቂያ የሌለበት አፕሊኬሽን የምለቅላችሁ ላውንቸር አይፎን የሚል እሱ ላይ ቴሌግራም ቻናላችን ላይ እለቅላችኋለሁ። እኛ ነኝ ቴሌግራም ቻናል ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። በመጀመሪያ ዳውንሎድ አድርጋችሁ ኢንስቶል ካደረጋችሁ በኋላ ኦፕን ትሉታላችሁ። ኦፕን ስትሉት እንደዚህ ሎድ ያደርግና ይከፍትላችኋል። ከዛ በኋላ እዚህ ጋር የምትፈልጉትን ዋልፔፐር ትመርጣላችሁ። ከነዚህ ውስጥ የምትፈልጉትን ዋልፔፐር ከመረጣችሁ በኋላ እኔ ይሄንን ልምረጣው። ከዛ ጌት ስታርትድ ከሰራለዋለሁ። ከዛ ጌት ስታርትድ ካልኩ በኋላ ራሱ ቀጥታ ይከፍትልኛል። ከዛ ቲፕ ይሰጠኛል። ቲፕ ይሰጠኛል እንደዚህ በግራ በኩል ኮንትሮል ፓናል ይመጣል። በግራ በኩል ኖቲፊኬሽን ሴንተር፣ በቀኝ በኩል ኮንትሮል ሴንተር እና በመሃል በታችኛው ደግሞ ስዊፕ ዳውን በታች በመሃለኛው ስታረጉት ደግሞ ሰርች ፔጅ ይመጣላችኋል ማለት ነው። ከዛ እዚህ ጋር ደግሞ እዚህ ጋር ታስክ ባሮች አሉ፣ ባክ፣ ሆም እና ሪሴንት ታስክ። ከዛ በኋላ እሱን ቲፖቹን በደንብ ካያችሁ በኋላ እዚህ ጋር እንደምታዩ ከሆነ ሴት ዲፎልት ሴታስ ዲፎልት ትሉታላችሁ። ከዛ እዚህ ጋር አክሰስ እንትን ትሰጡታላችሁ፣ ኢኔብል ታደርጉታላችሁ አይፎንን። ከዛ እዚህ ጋር አይፎንን አርጌዋለሁ ኢኔብል። ከዛ በኋላ እንደምታዩ ከሆነ ሙሉ ለሙሉ አይፎን ሆኗል ማለት ነው። እዚህ ጋር ሙሉ ለሙሉ ስልኬ አይፎን ሆኗል። እዚህ ጋር ወደታችን ስክሮል ሳረግ የአይፎን ታስክ ባር ነው ያለው ማለት ነው። እዚህ ጋር ደግሞ እዚህ ጋር ኖቲፊኬሽን ባር አለች። እሷን በመንካት የምትፈልጉትን ኖቲፊኬሽን ዲቫይስ፣ ፉል ኮንትሮል፣ ፌቨራይት ያደረጋችሁትን ማየት ትችላላችሁ ማለት ነው። ዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ቻው።